Yeah,
በሰሜን በደቡብ በመስሐቅ በመራብ ላይ ሙሪኩን ያንቺ ሲሳይ በሰሜን በደቡብ በመስሐቅ በመራብ ላይ ሙሪኩን ያንቺ ሲሳይ ይራጊራ ችግር ከመጣሽ ወደ ሞሎ ይቡ ሲሳይ ይራጊራ ችግር ከመጣሽ ወደ ሞሎ ይቡ ሲሳይ ይራጊራ Balderas, ለእውነተኛ ዲሞክራሲ ፓርቲ ስለ አዲስ አበባ የአዲስ አበባ ባለቤት መላው ኢትዮጵያውያን ይሆናሉ። በአዲስ አበባ ማንንም የተለየ ጥቅምም ሆነ መብት አይኖረውም። በአዲስ አበባ የተወለዱና በሌሎች አካባቢዎች ተወልደው በከተማዋ የሚኖሩ ዜጎች እኩል ባለመብቶች ይሆናሉ። የኦሮሚያ ክልል በአዲስ አበባ ልዩ ጥቅም እንዳለው የሚደነግገውን ህገ መንግስት በህዝብ ፈቃድ ያልወጣ በኃይል በሀገር ላይ የተጫነ ነው። ስለዚህም እንዲሻር እናደርጋለን። አዲስ አበባ የፌደራል መንግስት መቀመጫ ከመሆኗ ጎን በአስተዳደር ቁመኗ የራስ ገዝ አስተዳደር ደረጃ ሊኖራት ይገባል። የራስ ገዝ አስተዳደር ደረጃዋ በኗሪዎቿ ነጻ ፈቃድ በህዝብ ድምጽ ይወሰናል። አረናናናና ናና አረናናናና ናና አዲስ አበባ ናና አዲስ አበባ ናና በነበር በቀረ ናና ባለፈትስታ ናና በጥላቻ ዘፈን ናና አንመታመስክስታ ናና የፍቅርን ፊደል ናና ያሳዩን የኔታ ናና ባንድነት ባንዘምር ናና ይቆጣናል ጌታ ናና አዲስ አበባ Balderas, ለእውነተኛ ዲሞክራሲ ፓርቲ ስለ አዲስ አበባ የአዲስ አበባ ያስተዳደር ወሰን ኢሃዴግ በ1983 ዓመተ ምህረት ስልጣን ከመያዙ በፊት ወደ ነበረበት ይዞታው ይመለሳል። የአዲስ አበባ ኗሪዎች የቤትና የከተማ ቦታ ባለቤት የመሆን መብታቸው ይረጋገጣል። ይዞታቸውንም የማልማት የመሸጥ የመለወጥ ሌሎችም በውርስ ወይም በስጦታ የማስተላለፍ መብታቸው ይከበርላቸዋል። አዲስ አበባ ኗሪዎችን የመኖሪያ ችግር ለመቅረፍና የከተማዋን ፈጣን የኢኮኖሚ እድገት ለማሳለጥ የከተማዋን መስተዳድር የጋራ መኖሪያ ቤቶች ግንባታን በብዛትም በጥራትም በከፍተኛ ደረጃ እንዲያድግ ይደረጋል። በዚህም ከባንኮች ከሀገር ውስጥና ከውጭ ባለሀብቶች ጋር በትብብርና በሽርክና ባልደራስ ይሰራል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ድል ለእውነተኛ ዲሞክራሲ። አዲስ አበባ አዲስ አበባ ሁሉም ለፍቅር ሟች አብሮነት የሚያከው ሰፈሩ ነው እንጂ የሚጠያየቀው እናትህ እናቴ ዘመን ዘመኔ ዜማችን አንዴ ነው ያንተም ያንችም የኔ na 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 በስደት ያለኸው na na የሀገሬ ልጅ na na በሶቪየት ያለሽው na na የሀገሬ ልጅ na na ላንድና ታገሬ na na አዚምላት እንጂ na na አረ na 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 አረ na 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 አዲስ አበባ na na አዲስ አበባ na na ትንሿ ኢትዮጵያ na na እናቴ ሀገሬ na na አረ na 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 በነበር በቀረ ባለፈት ስታ በጥላቻ ዘፈን አንመታመስክስታ የፍ
fidel nana ya sayun yeneta nana pandenet manzemr nana yikotanal geta nana Addis Abeba nana Addis Abeba nana Addis nana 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 are nana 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 Addis Abeba nana Addis Abeba nana ullem le fikr moch nana abronat semyakwo nana safaru neunchi nana yemitayayekwo nana እናትህ እናቴ ናና ዘመን ዘመኔ ናና ዘማችን አንዴ ነው ናና ያንተም ያንቺም የኔ ናና አረና ናና ናና አረና ናና ናና አረና ናና ናና አረና ናና ናና በስደት ያለኸው ናና የሀገሬ ልጅ ናና በሰው ቤት ያለሽው ናና የሀገሬ ልጅ ናና ለአንድነት ታጋይ